በቅርቡ ጥበብ ሎቴ የተሰኘውን መጽሐፍ ያስነበውንን ተመረተስ ፕሮፌሰር ባህሉ ዘውዴን ጋብዘናል። ፕሮፌሰር ባህሉ ዘውዴን የኢትዮጵያን ታሪክ በኢትዮጵያ ብቻ ሳይሆን ለዓለም አቀፍ ምሁራን ሲያስተዋውቁ የቆዩ እያስተዋውቁ ያሉ ጉምት ምሁር ናቸው። እንዲህ ባለ መድረክ ላይ ብዙ ጊዜ ስንጋብዛቸው ፈቃደኝነት ቶሎ የሚገኙልን ምሁራን አንዱ ናቸው እና ለዚህ ያለን አክብሮትና አድናቆት እንወዳለን። ዛሬ ደግሞ ማዕከላችን ተው በቅርቡ ያወጡት መጽሐፍ ምንጋይ ለምንጠይቃቸው ጥያቄዎች ላሽ ለምስጠ ለሆናቸው እያመሰገም እሳቸውን ወደ መድረክ እንዲመጡ በአክብሮት ሲቸዋል። አንድ ቦታ ላይ ታስታውሱ እንደሆነ የባለቤታቸው የወይዘሮ መሰንበት አስተያየት የታከለበት ነገር አለ። በጣም ስሜት ሰጥቶኛል። ምንድን ነው የሚለው? እንዴት ነገሩ እንዴት እንደገና እንደተቀሰቀሰ ሁለታችን የተለያየ ትውስታ አለን። እንደርሷ ከሆነ ተመልከቱ፣ እንደርሷ ከሆነ ከጓደኛዋ ጋር የዲግሪ መረጃቸውን ከዩኒቨርሲቲ ተቀበለው ወደ ቤታቸው ለመመለስ በታክሲ ሲሳፈሩ መዳረሻችንን ተቀራራቢ በመሆኑ የእርሷ ልደታ የኔ ገጃ ሰፈር አብረን ተሳፍረን መጨረሻ ስልኬን ወሰደች። ከዛ ጠፍታ ለገና እንኳን አደረሰህ ለማለት ደወለችና ግንኙነታችን ጀመረ። እንደኔ ከሆነ ደግሞ ይቅድሙ አይታቸዋል አይደል? እንደሷ እንደኔ ከሆነ ደግሞ ነገሩን የከሰቀስኩት ቀደም ብዬ ከተቀስኩት የሁለተኛ ደረጃ መልቀቂያ ፈተና ሰነድ ምርመራ ከሐዋሳ ስመለስ ሜክሲኮ አደባባይ አጠገብ ከልማት ባንክ የሥራ ባልደረባው ጋር ስቴድ ሳይት ነው። መኪናውን አስቁሜ ሰላም ለላትና ግንኙነታችንን ለማደስ ቻልኩ። በሌላ ቀን ደግሞ አውሮራ ባር አጠገብ አግኝቻት እስከዚያ ድረስ ባለማድረጌ ሲቆጨኝ የነበረውን የስልክ ቁጥሯን ተቀበልኩ። ያቺ ነጥብ ነች እንግዲህ ቀስ በቀስ ወደ ትዳር ያመራቸው። ለምንድን ነው ስሜት የሰጠኝ? አንደኛ እንግዲህ ስልክ ቀድሞ የተቀበለው ማን ነው? እንደሷ እኔ ነኝ ነው የምትለው። እንደ ፕሮፍ ደግሞ አይ እኔ ነኝ ነው። ግን የሁለቱ ማስተያየት ተቀመጠ እና ይሄ ስሜት የሰጠኝ ፕሮፍ፣ ለምንድን ነው ታዲያ ኢትዮጵያውያን ታሪክን እንደዚህ የማንረዳው ብዬ አስባለሁ። ይሄ ብዙ ነገር ይናገራል። የለም ይሄ ብቻ ነው፣ እኔ አረሳም፣ እያንዳንዱ ነገር የሆነውን አስታውሳለሁ ብለው እርሶ የራሱን ብቻ አላስቀመጡ፣ የእሷም ትውስታ ተቀመጠ። ዘነበው ላይ ጻፈውን የስብሐት ገብረ እግዚአብሔር ማስታወሻንና የምድራችን ጀግና የወንድማማቾች ታሪክ ነው አደል? የስብሐት ገብረ እግዚአብሔርና የተወልደ ብርሃን፣ ሁለቱም ግን ስለ አባቶቻቸው የሚናገሩት ይለያያል። ሁለቱም ስብሐት አባቴ ኃይለኛ ነው ይላል፣ ተወልደ ብርሃን ደግሞ እኔ እስኛውን አባቴን አላቀውም ነው የሚሉት። በገዛ አባታችን ታሪክ ላይ ቋሚ የሆነ መረጃ የሌለን እንዴት ነው የዛሬ መቶ ዓመት ታሪክ የሚያነጫንጨን? ጥሩ ጥያቄ ነው። እኔ ግን ምን መሰለህ፣ አሁን በመሰረቱ እንደዚህ ነው መቀመጥም ያለበት። በእኔ በኩል እንደዚህ ነው፣ በዛ በኩል ምክንያቱም የተማርኩትና የሰለጠንኩበት ሙያ ታሪክ የተለያዩ መረጃዎች ተሰበሰብና የምትችል ከሆነ ፈትኸው ይሄኛው ነው ትክክለኛው ትላለህ። የማትችል ከሆነ ግን ሁለቱንም ታስቀምጥና ለአንባቢ ፍርድ ትሰጣለህ። እና ያ ነው ይመስለኛል ወደዚህ እንትን ያደረገኝ። እና በዚህ ነው ያኛው አነሳው ጥያቄ ሌላ ጥያቄ ነው። እሱን እንግዲህ በሌላ መድረክ እንትንላለን ወይም በሌላ አጋጣሚ እናነሳዋለን። አንደኛው አንዱን ታሪክ ቅዱስ ያደርገዋል፣ ሌላኛው እርኩስ ያደርገዋል። የታሪክ ምሁራን ናቸው። አይ ያ ንጉስ ሰው ነበረ እንደ ሰው ወጥቶ ተነስቷል የምትሉ እሱ ነው እኮ። እኔ ደጋግሜ ጽፌያለሁ። እንግዲህ መቼም አሁን ይሄ መጽሐፍ መጨረሻዬ ነው። እንደ አጋጣሚ ሆኖ ከመጽሐፊዎች ሁሉ በጣም ተወዳጅ ሆነ እናረፈው እንጂ ከዚህ በፊት ብዙ በዚህ ባልካቸው በመቶ ዓመት በመሳሰለው ነገር ታስታውስ እንደሆን እዚህ መጽሐፍም ላይ ገልጨዋለሁ። ያኔ ገና ኢህአዴግ እንደገባ አንዱ ትልቁ ጥያቄ ደፍሬ የተጋፈጥኩት እሱ ነው፣ የመቶ ዓመት ወይስ የሶስት ሺህ ዓመት ታሪክ። ምክንያቱም ሁለት ትርክቶች ናቸው የሚጋጩት የነበረው። ሁለቱም የራሳቸው እንትን አላቸው፣ አመጣጥ አላቸው፣ ድክመትም አላቸው። ሶስት ሺህ ዓመት የሚለው የንግሥተ ሳባ ታሪክ ነው። መቶ ዓመት የሚለው ኢትዮጵያን ለማኮሰስና የአርበኞች የነፃ አውጪ ድርጅቶችን ትግል ለማሞገስና ለማግነን የወጣ ነው እና በተለይ በኤርትራ ነው የተጀመረው እና በመጨረሻ ያው በዛ እነሱ በገቡበት ጊዜ የመምህራን ማህበር እንደገና አንሰራርቶ ስለነበረ እና ዳያሎግ ወይም ውይይት የሚለው መጽሔታችንም እንደገና በአዲስ መልክ መውጣት ስለጀመረ ይህንን ጻፍ ተብዬ ጻፍኩኝ እና የደረስኩበት ድምዳሜ
ሁለቱም ስተት ናቸው። 3000 ዓመት የሚለው የስርወ መንግስት ታሪክ ነው እንጂ የኢትዮጵያ ታሪክ አይደለም። 100 ዓመት የሚለው ደግሞ የቅዠት ነገር ነው በመሰረቱ ሪሊ። ምክንያቱም ከመቶ ዓመት በፊት ኢትዮጵያ እንደነበረች ብዙ ብዙ ማስረጃ አለ። መቶ ዓመት በፊት የሆነ ነገር ምንድነው? አጼ ምኒልክ በአዲስ መልኩ በአሁን መልኩ አዋቀሯት ማለት ነው እንጂ ከዛ በፊት ግን ኢትዮጵያን መሰል ሀገር ወይም ኢትዮጵያ የምትባል ሀገር መኖሯን ምንም የሚካድ የለም። ስለዚህ እንደውም ሁለቱ ከሁለቱም የበለጠ የእንትን ታሪክ የህዝብ ታሪክ የሀገር ታሪክ በስርወ መንግስት ወይም በነጻ አውጪ ድርጅቶች ፖለቲካዊ ተሸዋረረ ፖለቲካ እንትን ሳይሆን የሚሆነው የኢኮኖሚ ማህበራዊ ግንኙነት የመሳሰሉት ነገር ነው። እና እንግዲህ እርሻ መቼ ተጀመረ? ማላመድ መቼ ተጀመረ? ቋንቋዎች መቼ ተጀመሩ? እነኚህ ናቸው የህዝብ ታሪክ የሚሆኑት። እነሱን ካሰብክ እንግዲህ በብዙ ሺህ ዓመት ከሶስት ሺህ ዓመትም በላይ ትሄዳለህ የሚል እንትን ብያለሁ እና በዛን ጊዜ ጽፌዋለሁ። ለዚህ ነው አሁን ልመለስበት ብዙም አልፈልገው፣ ግን እዚህ መጽሐፉ ላይ በምን አውድ እንደጻፍኩት የሁለቱንም አተረጓጎም ችግሮች ምን እንደሆኑ እና ትክክለኛ ሊሆን የሚችለው ደግሞ ምን እንደሆነ አሳይቻለሁ ማለት አስረድቻለሁ። ፕሮፍ አሁን እንዳሉት ብዙ ጊዜ እንደዚህ አይነት ታሪክ ሲመጣ አሁን ፕሮፓጋንዳ ታሪክን ሲገዳደረው ይታያል ብዙ ጊዜ። ምክንያቱም ፕሮፓጋንዳ በመንግስት እጅ ነው ያለው፣ መንግስት ሚዲያ አለው፣ መንግስት ብዙ ማሰራጫ መቆስቆሻ መንገድ አለው። ታሪክ በአብዛኛው አይናፋር ይመስላል፣ ካመንከኝ መን የሚል ይመስላል። ለሚፈልጉት ነው የሚገኘው እንጂ እንዲህ ነኝ ብሎ ጮክ ብሎ የሚናገር ሁሉ አይመስልም። ሰው አሁን ስርዓት በተቀየረ ቁጥር ስለ ኋለኛው የሚነገረው እጅግ በጣም የጠለሸው ነገር ቀስ በቀስ በሰው አእምሮ ታትሞ ይቀርና ታሪክ ጸሐፊዎች አዲስ ነገር ይዛችሁ ስትመጡ፣ አዲስ ማለት የሆነውን ስትናገሩ፣ ሰው ለመቀበል ሲግደረደር ይታያል። ምንድን ነው መደረግ ያለበት? ወይ በመሰረቱ እንግዲህ አሁን እንዳልከው ለረጅም ጊዜ የታሪክ ባለሙያዎች ነው የምለው ፕሮፌሽናል ሂስቶሪያንስ ድምፅ ሊሰማ አልቻለም። ይኸውም ወከባው በጣም ከባድ ስለነበረ እና በመንግስት በኩል ያለው አቋምም በጣም ጸረ ታሪክ ባንለውም በጣም ታሪክ ላይ በጎሪጥ የሚያይ ስለነበረ በዚህ ምክንያት ነበር እና አንገታችን ደፍተን ነበር የቆየ ነው። አሁን ግን ያ ሁኔታ እየተቀየረ ነው ያለው። የተቀየረበትን መንገድ የታሪክ ባለሙያዎች ማህበር ድሮም ነበረ፣ ግን በመሀል ጠፍቶ ነበር። እንደገና በማቋቋም ትክክለኛ ታሪክ አጻጻፍ ምንድን ነው የሚመስለው፣ በተለይ ደግሞ በአሁኑ ጊዜ ይሄ የሚናፈሰው ብሔረሰቦች ለብቻቸው እያንዳንዱ ለየብቻው ነው የኖረው ወይስ ተሳስረ ነው የኖሩት የሚለውን ነገር ተጋፍጠን ብዙ ጽሁፎች ጥናታዊ ሳይንሳዊ መረጃ ያላቸው ጽሁፎች ቀርበው በዛ በአንድ መጽሐፍ መልክ አውጥተናል እና አሁን እየተንቀሳቀሰ ነው፣ ከህዝቡ ጋር ለመገናኘት እየተሞከረ ነው ያለው። ግን ያለፈው እንትን ይህን ለዚህ አያመችም ነበረ። አሁን ግን ያው በተለያየ ድጋፍ እያገኘን እንደዚህ አይነት ለማስረዳት እየሞከርን ያለ ነው ማለት ነው። አንዳንድ የሰው ታሪክ ስትሰሙ በጣም የሚገርም ታሪክ ያጋጥማችኋል። በህይወት ያለ ሰው ሞተ ተብሎ የሞተው ደግሞ አለ ተብሎ ሲጻፍ ያጋጥማል። ማርክ ትዌይን አንዴ የታወቀ ጋዜጣ ላይ አንድ ጽሑፍ አነበበና ደነገጠ እና ወደ አዘጋጁ ደወለ። ሄሎ፣ አቤት። የዛሬው ጋዜጣ ጥሩ ነው፣ ግን ከላይ ዋና ርዕስ ያደረጋችሁት ነገር በጣም ተጋኗል አላቸው። ምንድን ነው? ማርክ ትዌይን አርፏል ያላችሁት ማን ልበል ሲሉት፣ ማርክ ትዌይን ነኝ አለ። ራሱ አሁን ትናንትናም እንዲሁ እያነበብኩ ነበረ። አንድ ሰው ሞቷል ተብሎ ሶሻል ሚዲያውን አጥለቀለቀው። ከዛ አረ ማን ነው ያስወራው አለሁ፣ ቤተሰቦቼን እንትን አትበሉ አለና ራሱ መልእክት ጻፈ። እዛው ላይ ራሱ ነፍስ ይማር እያለ ሰው ጻፈ። በቪዲዮ ቀርጾ ቤተሰቦቼን አታስደንግጡብኝ አልሞትኩም አለሁ ሲል ራሱ አራይፒ። ፕሮፍ እርሱም እንዲህ በአንድ ወቅት በህይወት እያሉ እንደሞቱ የእኔም እንግዲህ ሞቷል ተብሎ ተወርቶ ነበር። ሞቷል ተብሎ በእስር ቤት በነበርኩበት ጊዜ ሞቷል ተብሎ ከዛ በኋላ እንግሊዝ ሀገር የተማርኩበት ዩኒቨርሲቲ ከሬጅስትራር ቢሮ ፎቶግራፊን አውጥተው አሳድገው በጥቁር ጨርቅ ከፍፈው መግቢያ መውጫ ላይ እንትን አድርገው አስቀምጠው ነበር። ከዛም አልፎ አንደኛው ወዳጃችን የነበረ እንግሊዛዊ የዜና እረፍቴን በእነሱ ጋዜጣ በድርጅቱ ጋዜጣ ላይ አውጥቶ ነበር እና በጣም ሞቅ አድርጎ ነው ምን ያህል ሶሻሊስት ጸረ ደርግ እንደነኩኝ ምናምን አይነት ነገር ሁሉ አይነት ነገር ነው የጻፈው የነበረው።
እና ሰላማዊ ሰልፍም አድርገው ኤምባሲ ሄደው ተቃውሞ ኢትዮጵያን ብቻ ሳይሆን ሌሎችም ወዳጆቻቸው ጋር ሆነው ተቃውሞ ሁሉ አድርሰው ነበር። ሊሞት ሊገደል የማይገባው ሰው ተገደለ? አዎ እንደዛ ነው። እንግዲህ አሁን ያንን ዜና ማን ነው ያሰራጨው? ለምን ያሰራጨው? እንግዲህ ትንሽ ፕሮፓጋንዳ ተቀምም ለማግኘት ይመስለኛል። በጊዜው የነበረው የፖለቲካ ድርጅት በእኛን ደርግን ለማሳጣት እኛን መስዋዕት አደረገን እና በዛ አይነት መንገድ ነው የሆነው። ይህን ግን ያወቅኩት ይህን ሁሉ ያወቅኩት በኋላ ነው። እንግዲህ ከስርዓት በኋላ ወዲያውኑ በእንግሊዝ ሀገር ለመሄድ እድል አገኘውኝና እዛ ሲሄድ በፊት አብሮኝ የነበረው አብዱልመጂድ ዶክተር አብዱልመጂድ ሁሴን በኋላ ሚኒስትር ሁሉ ሆኖ ነበር እና እሱ ነው እንግዲህ ኢትዮጵያን ስመጣም አብረን ነበር። ከዛ በኋላ ሲሄድ መጀመሪያ እሱ ጋር ሄድኩት እና እሱ የነገረኝ ሁለት ነገር ነው። እንግዲህ አንደኛ ከመሄደ በፊት ሳመነታ ነበር፣ ልሄድ አልሄድ። ምክንያቱም መጥፎ ጊዜ ነበር 1969 በዛን ዘመን የነበራችሁ ታውቁት ይሆናል። ደርግና ኢህአፓ ቢላቸውን የሚስሉበት ጊዜ ነው ለመተራረድ እና በዛም በዛ ሰዓት ውስጥ ነው ዥው ብዬ የገባሁት እና ልግባ ለግባ በሚልበት ጊዜ አንድ ማስታወቂያ አይቼ የዩኒቨርሲቲ ኦፍ ዌስት ኢንዲስ የአስተማሪ ታሪክ አስተማሪ የሚል ማስታወቂያ አግኝቼ እዛ አፕላይ አረግኩኝ። አመለከትኩኝ። ብጠብቅ አይመጣም። ያኔ ስኮላርሺፕ የማልቆ ስለነበር ከእነ አብዱልመጂድ እና ከእሱ ገርልፍሬንድ ጋር ሆኜ ነው እንግዲህ ተዳብዬ ነው የምኖር የነበረው እና በኋላ በቃ ካልመጣ ብዬ ነው የገባሁት። ስሄድ ከአምስት ዓመት በኋላ ስሄድ መጀመሪያ ነገረኝ ያ በሄድክ በሳምንቱ የአክሴፕታንስ ደብዳቤ መጣ አለኝ እና ለዚህ ነው ከእስር ቤት ጋር ቀጠሮ ማለት ይሄ ነው አልኩኝ። ሁለተኛ ደግሞ እንትን የዜና እረፍቴን ጋዜጣ ቆርጦ አስቀምጦልኝ ሰጠኝ ገጸ በረከት እና ይሄ ነው ታሪኩ። ይገርማል። አሁን እንዲህ ሲሉ ሰዓቶትን አየሁና ከዛ ጥላሁን ገሰሰን አስታወስኩ። አሁን የኔ ጥያቄ እንዴት ያንን ሽልማት ማግኘት እንደቻሉና ስጦታውን ሁለት በእጆ በቤቶ ቢገኝ በህይወት ካሉ ኢትዮጵያውያን መካከል ለአንዱ መስጠት ቢገባው ለማን ይሰጣሉ? ሁለተኛው ጥያቄ በጣም ከባድ ነው። ድንገት ልቦ ላይ መጀመሪያው ምናልባት ለልጄ ሰጠው ይችላል። ያው ውርስ እንቀጥል። እሱ ግን ሁኔታው ታሪኩ እንደዚህ ነው። አንድ ጌታቸው ዋቅጅራ የሚባል ኮሎኔል ነው አሁን። እሱ ጓደኛችን ነበር እና እሱ መድኃኒዓለም ፋርማሲ የሚባል ሲኒማ ራስ ፊት ለፊት የወንድሙ ፋርማሲ ነበር እና እዛ ወደ ጓዶ ደግሞ ለእሱ አንድ ክፍል ተሰጥቶት እዛ ብዙ ጊዜ እንገናኝ ነበር። ይሄ ድርሰት ክበብ እዚህ ላይ የምገልጸው ድርሰት ክበብ ሁሉ የጀመርነው ያኔ ነው። በየሳምንቱ በእንግሊዝኛ እየጻፍን እሱ፣ እኔ፣ ጌታቸው ሚናስ፣ ስሳ ዘውዴ የሚባል ነበር ሆነን በተራ በተራ እየጻፍን እናነባለን፣ እንተቻለን፣ አቃቂር እናወጣለን እና እናሳድጋለን ማለት ነው። እንደዚህ አይነት ክለብ ነበረን ማለት ነው እና እሱ ጌታቸው ብዙ ያወራል ስለኔ። ጥላሁን ደግሞ እንደ አጋጣሚ አንዳንዴ እዛ መቆዘሚያው ነው ይመጣል። ወዳጅ ስለሆነ ከባለቤቱ ጋራ የመጣ ይጫወታል። ስለኔ ብዙ ነገረው፣ እንዴት ጎበዝ ተማሪ ነው እንደዚህ ምን አለው። ከዛ በአካል አልተገናኘንም ከጥላሁን ጋር። ስጡት ብሎ ነው የሰጠኝ። ስጡት አለ፣ ተሰጠኝ እና እስከ መቼ ድረስ እንዳሰብኩትም አሁን ትዝ አይለኝም። ቢኖር ኖሮ ምናልባት አንድ ሚዚየም ውስጥ አስቀምጠው ይሆናል። ኢትዮጵያ ጥናት ሚዚየም አሁን ገሰሰ የተመለከተ ብዬ። ፕሮፌሰር ቅድም ስለ ሁለተኛ ጌታ ወልደ ስላሴ ሲናገሩ አሁን ምን እየተደረገበት እንደሆነ አስታውሰዋል። ከዛ ከእኛ ሀገር ብዙ የተለመደ አይደለም እንደዚህ የታዋቂ ሰዎች መኖሪያ ቤት የታዋቂ ሰዎች ቁሶችን ለሆነ አካል ማስረከብ። ከዚህ በፊት ሁለተኛ ጌታ ማህተመ ስላሴ ወልደ መስቀል አባት መኖሪያ ቤት ለጥናትና ምርምር ማዕከል እንዲሆን ተደረገ። አንድ ስሜት የሰጠኝ እንዲህ ነው መሆን ያለበት። ሌላው ቢቀር እንኳን በእኔ ሙያ ላይ የነ አዲስ አለማየሁ መኖሪያ ቤት አሁን ምን እየተደረገበት ነው? የነ በዓሉ ግርማ፣ የነ ብርሃኑ ዘሪሁን የብዙዎቹ እና ታሪክ አናቅም። ኬንያ ውስጥ አንድ ካፌ አለ አሉ ሂሚንግዌይ ይቀመጥበት የነበረ እዛ ቦታ ለሚቀመጥ ሰው ዋጋ ይጨምራል። ምክንያቱም ሂሚንግዌይ ይዛ አዘውትሮ ይቀመጥ ስለነበረ
እና እኚህም ሰው አንደኛ መስጠት መቻል ቀላል አይደለም በ1960ዎቹ መጀመሪያ ስለ ጥናትና ምርምር ማከሉ ግን ብዙ አይታወቅም እዚህ መጻፍ ላይ እንደው እንድናውቀው አርገውናል ምንድነው የተደረገበት ያለው የፕላቲንጌታ አዎ ወይ ለፕላቲንጌታ ማተም ስላሴ እንግዲህ ታሪኩ ምንድነው ቤቱ ያባታቸው ናቸው ጻፈ ተዛዝ ወልደ መስቀል ታሪኩ ይባላሉ የሳቸው ቤት ነው ወርሰው ነው ከዛ በኋላ ምን እናርገው ሲሉ አጫይለ ስላሴ ዘመን ነው አይ ቲንክ ዶክተር አክሉል ሀብቴ ነበር መሰለኝ ፕሬዝዳንቱ ለኢትዮጵያ ጥናት እና ምርምር ተቋም እንስጥ እና እነሱም ያረጉትን ያርጉት ተበሎ ተሰጠ ካርታ ሁሉ ምናምን አንድ ላይ ተሰጠ ከዛ በኋላ ባቢዮት ዘመን ያው ክትትል መጀመሪያ ትንሽ ኢትዮጵያ ጥናት ማህበር የማዕከል ወይም ተቋም የኤትኖሙዚኮሎጂ የብሔረሰባዊ ሙዚቃ ክምችት ቦታ አድርጎት ነበር ግን በደርግ ዘመን አንድም ከባህር ዳር ከጎንደር ያሉ የመጡ መምህራን መኖሪያ ሲያጡ እዛ ሲኖሩበት እዛ ደግሞ ይባስ ብሎ ደግሞ ኢህአዴግ ሲገባ ደግሞ ቦታው እንደምታውቁት ያው ገዢ ቦታ ነው ግቢ ገብርኤል በታች ያለ ቦታ ነው እና በጣም ገዢ ቦታ ስለሆነ ይሄ ያስፈልጋ ብሎ ወታደር ሲያሰፍርበት ጠቅላላ አላማውን ሳተ እና ቤቱም እየወደቀ ሄደ እና ቤተሰቡም ማቅማማት ጀመሩ እኛ እኮ የሰጠነው እኮ ለተቋሙ አንድ ነገር እንዲያደርግበት ነው እንጂ እንደዚህ መጫወቻ እንዲሆን አይደለም የሚል እንደውም ለማስመለስ ሁሉ የሚጥሩ መሆኑን ስሰማ ዳይሬክተር ነበርኩኝ ያን ጊዜ ነው እንግዲህ በዘመቻ መልክ ያለን ገንዘብ ትንሽ ተቋሙም ደህና ገንዘብ ነበረው ከባጀት ውጪ ያንን ገንዘብ አሰባስቤ ቤቱ እንደገና እንደ አዲስ ሁሉ ነገር የበረንዳ እንጨቶቹ ምናምኖች ሁሉ በድሮ አምሳል እንዲሰራ ፒያሳ የሄድን ምናምን ፈልገን ተንብለን በጣም ጥሩ አድርገን እንትናረግ ነው እና ከዛ በኋላ እኔ ከወጣ በኋላ ተመረቀ ያንን ቤት የፈለግ ነው አንዱ ዋናው ምንድን ነው እንደ በዛን ጊዜ ብሔራዊ ቤተ መዛግብት አልነበረም እና ቨርቹዋል ቤተ መዛግብት ወይም ምትክ አይነት ነገር ቤተ መዛግብት ለማድረግ ነው ምክንያቱም ብዙ ሰነዶች ሰብስበን ነበር እዚህ ላይ መጠቅሰው አቶ ደግፌ ገብረ ጻድቅ የሚባለው ቤተ መጻሕፍቱ ኃላፊ መቼም የሚገርም ሰው ነበር የመሰብሰብ ችሎታው ሰነድ የመሰብሰብ ችሎታው በጣም የሚገርም ነበር እንደው ላላነበባችሁት እዛ ውስጥ ከመጠቅሳቸው አንዱ ወደ ሚኒሶታ ነው የት ነው ሄዶ ሚቺጋን ኢስት ላንሲንግ ስብሰባ ሄዶ ሲመለስ የኦነግ ጽሑፎች ማን ሰብስቦ ይመጣል ከዛ ኤርፖርት ጋር ሲደርስ ሲጋዋ ሲፈተሽ በሙሉ የኦነግ ጽሑፎች ናቸው ምንድን ናቸው እነኚህ ምናምን ነገር ስሉት ጊዜ ለምርምር ነው ይላቸው አይ ከምርምር በፊት ምርምር አይቅደም ብለው አንድ ቀን አሳደሩት በኋላ የፓርቲው ኃላፊ ተሯሩጦ ነው እንግዲህ ያስፈታው አንድ ይሄ ምሳሌ ሁለተኛ ደግሞ ኢህአዴግ በወደቀ ጊዜ ኢህአዴግ እስከሚገባ ድረስ ባለው ትርምስ የክቡር ዘበኛ የድሮ ሰነዶች ክቡር ዘበኛ መስሪያ ቤት ታውቆታለች ጃልሜዳ ሰነዶች ወጥተው በዚያ ፈረንሳይ ለጋሲዮን አካባቢ ሲቸበቸቡ አገኘ በየሱቁ ለወረቀት ለስኳር መጠቅለያ ለመሳሰለው ነገር በኋላ በቃ በጣም እንትናለና ገንዘብ እየከፈለ ብዙ ገንዘብ እየከፈለ በሙሉ ከሱቆቹ ገዝቶ መልሶ አመጣ እና በጣም ብዙ ክምችት ነበር ያ ክምችት ከምንችለው በላይ ነበር እዛ እንትናችን እና ለዛ ጥሩ ቦታ ሆነ ያ በሙሉ አሰባስበን አንድ ይሄ ነው ሁለተኛ ደግሞ የድሮ የግብርና ሚኒስቴር በተለይ የመሬት ይዞታ ፋይሎች በሙሉ መሬት ይዞታ ፈርሶ ስለነበረ ዝም ብሎ እዚህ ማፒንግ ኢንስቲትዩት አካባቢ አንድ ቦታ ተወሽቀዋል እና እሱን አቶ ዘገየ ነበር ያን የግብርና ሚኒስቴር እሱን አስፈቅደን በሙሉ እሱ መጥቷል እና ይሄ ሁሉ ስለተሰበሰበ አሁን እነኛም በተደራጀ መልክ አስቀመጥናቸው ማለት ነው እና በዛ መልክ ነው እና ከዛን ጊዜ በኋላ ለብዙ ፒኤችዲ ተማሪዎች ትልቅ ሲሳይ ሆኗል የቋት ትልቅ የመረጃ ቋት ብዙ ፒኤችዲ እኔ እንኳን ሱፐርቫይዘር እኳቸው ብዙ አሉ ሌሎችም ሱፐርቫይዘር አግናቸው በዛ ላይ ተመስርተው ነው ምክንያቱም የመሬት ይዞታ መረጃ እንደዛ ቦታ የለም እና እዛ ነው አሁንም በዛ ሁኔታ ይቀጥላል ትንሽ ችግር የሆነው በደንብ ካታሎግ ለመሆን አልተቻለም እሱ እንግዲህ እሱ መፈታት አለበት እንጂ በእውነቱ በተለይ ፒኤችዲ ፕሮግራም የታሪክ ክፍለ ትምህርትን ፒኤችዲ ፕሮግራም ለማካሄድ አንዱ ትልቁ አጋዥ የሆነ እዛ የተሰባሰበው መዛግብት ናቸው ማለት ነው በጣም ጥሩ ነው አሁን እንዲህ አይነት
ታሪክ ብዙ እንዴ አይነት ሰዎች መብዛት ስላለባቸው ቤትን ንብረትን ለትልቅ ተቋም አሳልፎ የመስጠት ፋውንዴሽን እንዲመሰረት ማድረግ ቀላል ስላልሆነ እግረ መንገድም ስማቸውን ማንሳት ተገቢ ስለሆነ ነው። ብዙ ጊዜ ግለ ታሪክ የግሉ አይደለም የግለሰቡ ብቻ አይደለም ይባላል። በግሉ ማህበረሰቡ ይታያል፣ አካባቢው ይታያል። ያኔ የነበረው ያንዳንዱ ነገር ምን እንደሆነ ጣጣሮች ናቸው። እና አንድ ሰው የኔ የሚለው ነገር ለካስ የሱ ብቻ አይደለም ያገርም ነው። እንደነዚህ አይነት ቅርስ በመሰብሰብ ታሪክ በማደራጀት የሚታወቁ ሰዎችን ራሱ እስከነ አባታቸው የሚገርም የማስታወስ ችሎታ አለዎት ሲጠቅሱ ሳይ ለሌላው ለቤተሰብም ለግለሰቡ ጉልበት ይሆናል። ምክንያቱም ይሄኔ ማንንም አላወቀኝም ማንንም አላስተዋወሰኝም ይሆናል። ቀላል ነገር አይ ደግፌ መቼም ሐውልት ማለት ይችላል። ሰው አይደለም እሱ እንደ ሐውልት ለዛለ ተቋሙ ሐውልት ነው ማለት ይችላል። የሚገባውን ክብር ነው ሰጣው። ክብር ህይወቴ ቴዲ ፕሮፌሰር በድጋሚ ስላየሁት በጣም አመሰግናለሁ። እጅግ በጣም አከብሮታለሁ። አንድ ጥያቄ ለመጠየቅ ያክል ከዚህ በፊትም ሁሉ ጊዜ ኢትዮጵያ የተአምር ሀገር ናት ሲሉ ሰማላሁኝና ዛሬ ደግሞ በመጽሐፎ ላይ ገጽ 145 ም ይቺ ተአምረኛ ሀገር በሚል የገለጹበት ሁኔታ አለ። እንደው አሁን እኔ በኔ እድሜ ተወሰኑ ባለፉት ጊዜያቶች በጣም ሰጋና ቻገር አለቀላትልና ስትተርፋ ያለውና ሁሌ ትዝ የሚለኝ ቃል ይሄ ነው። እነዚህ ምቻገር የተአምር ሀገር ናት ይልኩና አሁን ካለው ሁኔታ ማንጻር በቸም ሁሉ ጊዜ መስቀለኛ መንገድ እየተባለ ነው። ሁሉ ጊዜ አዳዲስ ነገር ነውና አሁንም ካለበት ሁኔታ አንጻር ለኔ ለልብ የምነግረው ያ ይቻገር እነቱም የተአምር ሀገር ናት ብለዋል ፕሮፌሰርና በተአምር ልትርፍ ትችላለች። እርሶ እንደ ታሪክ ባለሙያነቶ እንደ ታሪክ ምሁርነቶ የተአምር ሀገር ያሰኛት ከቶ ምን ይሆን? ሪሊ ይሄ ተአምር ሀገርነቱ አስከመቼ ነው ሊቀጥል የሚችለው? ሁልጊዜ ተአምር ሀገር እንደሆነች ምጻት ይደርሳል ወይስ አንድ ቀን ተአምርነቱ ያልቃል? ምን ያስባሉ ነው? በጣም አመሰግናለሁ። ይሄ መሰረታዊ ጥያቄ ነው የጠየከኝ ቴዲ። ተአምር ያልኩት ምንድነው? በረጅሙ የታሪክ እንትን ሳይ ብዙ የፈተና ዘመኖች ያሳለፈች ሀገር ነች። እንደው ከአክሱም ዘመን በኋላ የተፈጠሩትን የዘመን የወዲት ጉዲት የሚባለው ዘመን ታውቃለህ። ኦልሞስት እንትን ያለቀላት የነበረ ነው። ከዛ አንሰራርታ መካከለኛው ዘመን የምንለው በጣም በፖለቲካም በወታደሬም ገናና የሆነ መንግስት፣ በስነ ጽሁፍም በስዕልም ደግሞ በጣም ያሸበረቀ ስልጣኔ ተፈጠረ። ከዛ በኋላ በ16ኛው መቶ ዓመት እንደዚሁ የግራኝ ጦርነት ባለበት ጊዜ የክርስቲያን መንግስቱ ኦልሞስት ያለቀለት ነበር የሚመስለው። በዛ ተከትሎ ደግሞ የህዝብ ፍልሰትም ነበር። በዚህ ሁሉ መሃል ማዕከላዊ መንግስቱ በጣም ደክሞ መካከለኛ ዘመን በጣም የኮሰመነ መንግስት ነው የሆነው። ግን ከዛ በኋላ ደግሞ የጎንደር መንግስት መጣ። የጎንደር መንግስት ደግሞ ያን የመሳሰሉ እንደ የጎንደር ፋሲል ግንብ የመሳሰሉትን ቤተክርስቲያኖቹ ሁሉ እንትን ለማስረቻል እና የስነ ኪነ ጥበብም በስዕል በተለይ የጎንደር ስታይል የሚባል በጣም የረቀቀ ከመካከለኛው ዘመንም የረቀቀ ስዕል ተፈጠረ፣ ስልጣኔ ተፈጠረ። ከዛ በኋላ አጼ ምኒልክ እየተዳከሙ ሲሄዱ ከታመሙ በኋላ መሞታቸው አይቀሬ በሚሆንበት ጊዜ በሀገር ደረጃም በውጭ ሀገርም ደረጃ ከባድ እንትን ነበር። ከእሳቸው በኋላ ኢትዮጵያ አትኖርም የሚል በተለይ የውጭ ዙሪያችን የከበቡን ቅኝ ገዦች ከምኒልክ በኋላ ኢትዮጵያ ልትኖር አትችልም ብለው እንደውም ስምምነት አድርገው ተቃርጠዋል። ፈረንሳይ በዚህ በኩል ያለውን ትወስዳለች፣ እንግሊዝ ያንን ትወስዳለች፣ ጣሊያን ይህን ትወስዳለች ተብሎ ተደርጎ ነበር። ግን እንደምንም ብላ ተንገዳግዳ በመጨረሻ በአፄ ኃይለሥላሴ ንግስ ሲነግሱ ያው በአዲስ መልክ መደራጀት ቻለች። በአፄ ኃይለሥላሴ ራሳቸው አፄ ኃይለሥላሴ ሲሞቱ ወይም ሲሄዱ ምን ትሆናለች ይች ሀገር የሚለውም እንደዚሁ ነበር የነበረው። እርግጥ የአብዮቱ ዘመን በቀላሉ የሚታይ አይደለም። ብዙ ኪሳራ ተከፍሏል፣ ብዙ መስዋዕትነት ተከፍሏል፣ ብዙ ህይወት ጠፍቷል። ግን ኢትዮጵያ እንደ ኢትዮጵያ መቀጠል ችላለች። ሌላው ቀርቶ አሁን አንድ ሳምንት አለ መንግስት የኖረችበት እኛ ብዙዎቻችን የኖርንበት ጊዜ ነው። መንግስቱ ኃይለማርያም ሄዶ
ኢህአዴግ እስከሚገባ አንድ ሳምንት መንግስት የሌለበት ሀገር ነበረች። በዛን ጊዜ ቴሌኮሙኒኬሽን አልተቋረጠም። ኢትዮጵያ አየር መንገድ ወደ ኬንያ ዞሮ ከኬንያ ሆኖ በረራዎቹ እንዳለ ቀጠለ። ያ ሁሉ ወታደር መሳሪያውን እንደያዘ መሳሪያ ይዞ መጥቶ ይለምን ነበር። መሳሪያ ይዞ ለማስገደድ አልሞከረም፣ ለመዝረፍ አልሞከረም። እና ይሄን ሁሉ ሳይ ነው እንግዲህ የምልህ ታምረኛ ሀገር የምለው አለቀላት ሲባል መነሳት እንትናል። ይህ ማለት ግን ለዘላለም ይቀጥላል ማለት አይደለም። እኔም ራሴ አሁን አንዳንዴ ይሄ ነገር ትንሽ አላበዛሁትም እንዴ እላለሁ። በተለይ አሁን ያለውን ሁኔታ ሳይ እንግዲህ አንድ ነገር ሲሳብ መጀመሪያ ጨረሻ ላይ ሊበጠስ አይችልም ወይ የሚል ስጋት ሁልጊዜ አለ። እንደ አጋጣሚ እዚህ ማህበራዊ ጥናት መድረክ የሚል ማህበር ድርጅት አለን። እዛ ውስጥ ላለፉት 2 ዓመታት ቢሆንታ ወይም ሲናሪዮስ ፕሮጀክት ውስጥ ገብቼ ስንዳክር ነው የከረም ነው። እና ምን አይነት ነው ወደፊት በ10 ዓመት ውስጥ ለምሳሌ ኢትዮጵያ ምን ልትሆን ትችላለች ብለን ስናወጣ ስናወርድ እንዲህ ነው ስንል ከዛ አንድ ነገር ሲቀጥል ስናሻሽል የመጨረሻ እንትናችን ረቂቃችን አውጥተን ብቻ ለመገላገል ነው እንጂ ምክንያቱም የኢትዮጵያ ሁኔታ በጣም መጨበጥ የሚያስቸግር ነው። መጨረሻ ግን 3 አይነት ቢሆንታዎች አስቀመጥን። 3 አይነት ቢሆንታ የምለው ሲናሪዮ ስለሚለው ያመጣ ነው የአማርኛ ትርጉም ነው። እንግዲህ አንዱ ትፈርሳለች፣ ኢትዮጵያ ትፈርሳለች፣ ያው እንዳሁን እንደምናውቃት ላትኖር ትችላለች ነው። ሁለተኛው እንደዚሁ እንደተንገራገጨች ትዳክራለች ነው የሚለው። ሶስተኛ ደግሞ ይሄ ሁሉ ፍቅራኔ ተፈቶ ምናልባት ሁሉንም የሚያስታርቅና ሁሉንም የሚያስማማ ስርዓት ተፈጥሮ እንደገና በአዲስ መልክ ኢትዮጵያ ትቀጥላለች የሚል ነው። እንግዲህ ምርጫው እናንተ ነው። ለትንቢት ማትመች ሀገር ይሏታል አንዳንድ። ኢትዮጵያ ለትንቢት እንኳን አትመችም ይላሉ። እኔ በጣም እኮ ምን ሲያቀብጠኝ ነው እዚህ ውስጥ የገባሁት እያልኩኝ ነበር ብዙ ጊዜ። ታዲያ እኔ ታሪክ ይሄ አሁን ይሄ ፕሮጀክቱ ነው እንጂ ፕሮጀክቱ ይሄ ቢሆንታ ፕሮጀክት፣ እኔ ታሪክ ተማሪ ነኝ። አሁን ወደፊቱ እንትን ለማለት ምን አስገባኝ ምናምን ነገር። ኦፍኮርስ ይረዳል በታሪክ አንዳንድ ነገሮች ካለፈው ታይና እንደዚህ መወጣት ይችላል ምናምን ማለት ይችላል። እና ከባድ ነው ግን መነሻው ያ ነው። እኔ ይህን ታምረኛ ሀገር ያልኩበት ምክንያት ያ ቅድም የጠቀስኩልህ ነው። ግን ይህ ታምር ይቀጥላል ወይ ሁላችንም የምናየው ነው። ምክንያቱም እኔ አሁን ልነግራችሁ አልችልም፣ ይቀጥላልም አይቀጥልም ብዬ አፌ ሞልቼ ለመናገር አልችልም። ኢትዮጵያ ከ20 ዓመት በኋላ የሚል አንድ መጽሐፍ አለ እና ሰሞኑን ከነ ፕሮፌሰር ማስረሻ እንደዚህ እየተጨዋወትን እሱ መጽሐፍ ላይ ውይይት ያስፈልገዋል። እሱ መጽሐፍ አለ አመቱ ሞላው ኢትዮጵያ በ2020 እዚህ ደረጃ ትደርሳለች ነው ደረስን እና ካሉት እነዛ ሁሉ ምሁራን ካሉት ምን ያህሉ ሆኗል? ምን ያህሉ ተተግብሯል? እንዴት ምኑ ጋር ነው የተሳተው? የኢኮኖሚክስ አሶሴሽን እኮ እንትን ነው። ኢኮኖሚክስ አሶሴሽን በጣም ጥሩ ጥናት ነው አሁን እያደረጉ ነው። ባይዘ ጥሩ ነት ምን ያነሳው እኔም ተካፍያው እንደም የመጀመሪያው ያቀረብኩት እኔ ነበርኩ። እና አሁን ምን አሉ ሀያ ብለን ያን ጊዜ ሁሉንም ብዙ የተለያዩ ባለሙያዎች ናቸው ከታሪክ ጀምረው ከዛ ጂኦግራፊ እንደ ፕሮፌሰር መስፍን ሁሉ ነበሩ። እነሱ ሁሉ ተቀርበዋል። እና አሁን ምን አሉ እስቲ እንደዛ ያን ጊዜ የተባለው ነገር ምን እንደገና እንገምግሞ እስቲ ሆኗል ወይስ አልሆነም ብለው አሁን ፕሮጀክት ይዘዋል። እንዲሁም ደውሎልኝ ነበር አነጋግሮኛል ፕሬዚደንቱ። እና እስቲ እንግዲህ እነሱ ውጤት እንጠብቃለን። በጣም ጥሩ። ሁለት ጥያቄ አለኝ። አንዱ ፐርሰናል የሚሆን ሊሆን ይችላል፣ ሊመልሱትም ላይመልሱ ይችላሉ። አሁንም አንስተውታል፣ በወጣትነት ዘመኖ በተማሪ ዘመኖ ዶክተር አብዱልመጂድ ጓዶ ወዳጆ ጓደኛሞች ነበራቸው እንግሊዝ ሀገር ድረስ። አሁን እንኳን ሁለቱን ፖይንቶች አንስተዋልና መጽሐፉን እያነበብ ይጠፋል፣ ታሪኩ ይጠፋል። ከዶክተር አብዱልመጂድ ጋር ያላችሁ ግንኙነት ከዶክተር አብዱልመጂድ ያ ታሪክ ይጠፋብኛል። ምን ደረሰ? አይ ኖ ዶክተር አብዱልመጂድ ከኢህአድ ጋር ሆነው ሚኒስትር ሆነው እርሶ ባሉት ፕሮፌሽናል ሆነው ቀጥለዋል። አላያያዙ ጠፋብኝ። አንዱ እሱ ነው። ሁለተኛው ጥያቄ ደግሞ
ራሴን ስጠይቅ መልስ አጣሁለት። ያን ትውልድ ሰዎች ብዙ ይረግሙታል ይወቅሱታል። እሱ ደግሞ የዛ ትውልድ አባል ነው። 58 ነው ዩኒቨርሲቲ የገቡት። እነኚህ ኦልድ ጋርድስ የሚባሉት ግን ከእርሶ በኋላ ነው የመጡት። ኦልድ ጋርድስ የሚሏቸው በ59 ዓመተ ምህረት የገቡት እነ ጸጋዬ ገብረ መድህን፣ ጸሎቴ ስቅያስ፣ እነኚህ ዋናዎቹ የተማሪ አንቀሳቃሶች የሚባሉት እነርሶ ሁለቱንም ያውቋቸዋል፣ ከእርሶ በፊትም ከእርሶ በኋላ የሚያሉት። እና ያ ትውልድ ይረገማል። ለምን ያ መረገሙ ትክክል ነው? ትክክል ነው። አሁን ሰሞኑን ባነበብኩት ፕሮፖዛል የኪሲንጀር እና ሎርድ ማኩሌ ላይ ትውልዱ በሄንሪ ኪሲንጀር አስተሳሰብ ተጠልፎ ነበር የሚል አይነት አስተሳሰብ ያለው ነገር አይና ግራ ይገባኛል። ሊሆን አይችልም እላለሁ። ለሰዎች ሊሆን ይችላሉ፣ ትውልዱ ግን ሊሆን አይችልም። መረገም ይገባዋል። ልል እሺ፣ ጥሩ ጥያቄ ነው። የመጀመሪያው እንትን አብዱልመጂድ ጋር በጣም በጣም ቅርብ ነበር። እንግሊዝ ሀገር ከኔ አንድ ዓመት ቀደም ብሎ ሄደ። ከዛ በኋላ እኔ ስመጣ እንደውም እሱ ተማሪ ንቅናቄውን ለማቀስቀስ ሲፈልግ ስለነበረ እንግሊዝ ሀገር ደከም ያለ ስለነበረ እኔን እንደ አጋዥ ኃይል አድርጎኝ ከዛ በኋላ አብረን ብዙ ሰርተናል እና እንዳልኩ መጨረሻ ላይ ልግባ አልግባ ብዬ በማመነታበት ጊዜ መሄጄ ጥገኛ የሆንኩት እሱ ቤት ነው። ስወጣም መጀመሪያ የሄድኩት እሱ ጋር ነው። ከዛ በኋላ እሱም ጠፋ። ለነገሩ እሱም ጠፍቶ ነበር ለረጅም ጊዜ። ያው በኢህአዴግ ጊዜ መጣ እና ሚኒስቴር ሆነ። ያን ጊዜ መጀመሪያ ያደረግነው እኔ እሱና እንደውም እሸቱ ጮሌ ሆነን ዮሐንስ ክትፎ ቤት ሄደን ክትፎ መብላታችን ሁሉ ትዝ ይለኛል። እና ያን ጊዜ በቃ እንደገና አደስን ማለት ነው። ከዛ በኋላ እንደውም የመጨረሻው አምባሳደር ሆኖ ዩኤን የኢትዮጵያ መልክተኛ ነበር። እዛ በነበረበት ጊዜ እንዳጋጣሚ ዘጄ ተገናኝተን አበሻ ምግብ ቤት ሄደን አብረን ምሳ በልተን ከዛ በኋላ ፎቶግራፍ ሁሉ ተነስተናል። የመታሰብ አይነት ነገር እንደ አጋጣሚ ያ የስንብት ፎቶግራፍ ሆነ። ምክንያቱም ከጥቂት ጊዜ በኋላ እሱም ታሞ ሞተ እና አልተቋረጠም። የተቋረጠበት ጊዜ ያው እሱ ውጭ የነበረበት፣ እኔ ደግሞ ከእስር ቤት ሞትቼ እዚህ እንትን የነበርኩበት እስር ቤት የነበርኩበት ጊዜ አንድ፣ ሁለተኛ ደግሞ ከዛ በኋላ በዚህ በራሴ በሙያ የተሰማራሁበት ጊዜ ነው። ሁለተኛው ግን እንዴት እዛ ላይ ድምዳሜ ላይ እንደደረስክ አላውቅም። እኔ ያንን ትውልድ አልረግም። አይ እሱ ይረግማሉ አይደለም የሚረግማሉ። ኦኬ አዎ፣ እኮ ስህተት ነው። ምክንያት ስህተት ነው የምለው ለምንድን ነው? እርግጥ ስህተቶች ተሰርቷል። ያ ትውልድ ስህተት ሰርቷል። በተለይ በብሔረሰብ ጥያቄ ላይ የተደረገው እንትን ኢትዮጵያን ሁኔታ ተጨባጭ ሁኔታ ሳያውቁ ኢትዮጵያን ሳያጠኑ በቀኖና ብቻ በማርክሲስት ሌኒኒስት ቀኖና ላይ ብቻ ተመስርቶ ያንን የመሰለ አደገኛ መርህ የራስን እድል በራስ መወሰን እስከ መገንጠል የሚለውን ልክ እንደ አቡነ ዘበሰማያት እየተደገመ እንትን አለ እና አሁን ያለንበት ማጥ ውስጥ የገባ ነው በዛ ምክንያት ነው። ይህ ማለት ግን ያንትን እንዳለ ስህተት ነው፣ ያ ትውልድ የሰራው ስራ በሙሉ ስህተት ነው ማለት አይደለም። ምክንያቱም ያ ብቻ አይደለም ያነሱት። አንዱ መጀመሪያ የተነሳው እንደውም የመሬት ጥያቄ ነው። መሬት ላራሹ የመጀመሪያው መፈክር እኮ መሬት ላራሹ ነው። በ1958 ዓመተ ምህረት ነው የተነሳው። ያ ይህ ደግሞ የብሔረሰብ ጥያቄ ከአምስት ዓመት እንደዚህ በኋላ ነው በጣም ገኖ የወጣው እና ያ መሬት ላራሹ ጉዳይ ግን መሰረታዊ የሆነ ጥያቄ ነው እና እርግጥ በርግ መለሰው፣ ግን በተፈለገው መልክ አይደለም የተመለሰው። መሬት ላራሹ ተባለ እንጂ መሬት ለመንግስት አልተባለም። የመፈክሩ መሬት ላራሹ ነው እንጂ መሬት ለመንግስት ጠቀለለው ወይም መንግስት ጠቀለለው ማለት አዎ፣ ለህዝብ ተባለ ግን ለመንግስት ሆነ። ለመንግስት ለቀበሌ ማህበር እና ለገበሬ ማህበር ሆነ ማለት ቤዚካሊ እና እዛ ላይ ስቷል። የብሔረሰብ ጥያቄ ለምሳሌ በብሔረሰብ በባህል በቋንቋ የሚደርሰውን ጭቆና ማውጣቱ አይ ቲንክ እሱ ምንም እንከን የሚወጣ አይደለም። ችግር እንደነበረ የምናውቀው ነበር። ብሔረሰቦች በቋንቋቸውና መናገር የማይችሉበት ዘመን ነበር። ባህላቸውን እንደ ልብ ማዳበር የማይችሉበት ነገር ነበር። ግን ከዚህ አልፎ ፖለቲካዊ ይዘት በመስጠትና እስከ መገንጠል በማለት ማድረጉ እሱ ላይ ንስተት ያለው እና እኔ ሚዛናዊ መሆን አለብን ነው ስህተቱን የተማሪውን ንቅናቄ ስህተቱንም ምናልባት እኔ አልተተረጎመም በአማርኛ እንጂ አሁን ኩዌስት ፎር ሶሻሊስት ኢትዮጵያ የሚለው መጽሐፍ ካያችሁት ሌላውን ትታችሁ መደምደሚያውን ኮንክሉዥኑ በጣም ሰፊ ኮንክሉዥን ነው። ኮንክሉዥኑን ካያችሁ ይሄ ነው፣ ሚዛናዊ መሆን እንዳለብን በሁለቱ መንገድ።
ምክንያቱም እነኛ ተማሪዎች ምንም የተለያየ እንዳልነበራቸው ራሳቸው ጥቅም ለማግኘት ፖለቲካ ስልጣን ለማያዝ አልነበረም በመሰረቱ የሀገር ጉዳይ ስለሆነ አንዱም ደግሞ ሁኔታው ነው ለውጥ ማሻሻል የስርዓቱ ማሻሻያ ነገሮች ቢያደርግ ኖሮ ቢያንስ ቢያንስ እኮ የፖለቲካ ስርዓቱን ትንሽ ሊበራላይዝ ቢያደርግ ጠቅላይ ሚኒስትሩ ስልጣን ያለው ፓርላማው ስልጣን ያለው ቢሆን አንድ ሁለተኛ የመሬት ጉዳይ ሁልጊዜ ሲንከባለል የመጣ አንድ መቋጫ ቢደረግለት የዛ ስርዓት እኮ እንኳን ጭሰኝነትን ለማስወገድ ቀርቶ የጭሰኝነት ህግ እንኳን ለማጽደቅ ያልቻለ ነው ፓርላማ ደርሶ ፓርላማ ገብቶ የጭሰኝ ህግ መስማማት አቅቷቸው እንትን ያደርጉት ነገር ነው እና እነኚህ ነገሮች ናቸው እንግዲህ እና መንግስት ለውጥ ማምጣት ሲያቀተው ተማሪዎች ደግሞ እንትን እያከረሩ ሄዱና አጨረሻ ጽንፍ መርገጥ እንትን ቻሉ ሁኔታው ነው ያስገደዳቸው ለማለት ነው እንጂ የተለየ ፖለቲካ አጀንዳ አላቸው የላቸውም ብዙ መስዋዕትነት የከፈሉት ብዙዎች የተማሪ መሪዎች ብሩህ አእምሮ ያላቸው ትምህርታቸውን ብቻ ተከታትለው ቢመረቁ ሚኒስቴር አምባሳደር ምን መሆን የሚችሉ ናቸው እንግዲህ እና ግን የሀገር ጉዳይ ነው ብለው ነው መስዋዕትነት የከፈሉት ፕሮፌሰርን እንግዲህ ስላገኘኋቸው በጣም ደስ ብሎኛል አመሰግናለሁ ፕሮግራሙንም ያዘጋጃችሁት እንዲሁ በጣም አመሰግናለሁ ፕሮፌሰር ነምጠቀውት የሁት ታሪኩ መጻፍ ላይ በመጀመሪያ የልጅነት ህይወቱን በጣም ዘርዝረውታል ከዛ በኋላ ያሉትን ከታላላቅ ተቋማት ጋር ያለውን ግንኙነት ነው እንጂ ጎላ ያደረጉት የግል ህይወት ግን ማህበራዊ ህይወት ቤተሰባዊ ህይወት ብዙ አልተዳሰሰም አንዳንዱም በጣም አፍጥነውታል አንዳንዱም እናልባትም የዘለሉት ይመስልኝ ይሄ ለምን ሆነ? ምናልባት ድጋሚ ቢታተም ይሄንን ያስቡበታል ወይ? ያ የማይጠገበው ልጅነቱ መዘርዘር እንደ በስራ ህይወቱም በቤተሰብ በማህበራዊ ኑሮ ብናገኘው ቢቀጥል እንዴት ጥሩ ነበር የሚል ቁጭት አለብኝ እኔ። ሁለተኛው በሌሎች መጻሕፍቶቹም ሆነ በዚህ በህይወት ታሪኮ ከነጻነት በኋላ የሚል አገላለጾች ያው በተደጋጋሚ በየገጾቹ አሉ። የኢትዮጵያ የአምስት ዓመት የጣሊያን ወረራ ታሪክ መገዛትና ነጻነት ያለበት ነው ወይ? ጣሊያን ኢትዮጵያን ቅኝ ግዛት ገዝቷል ወይ? የነ በላይ ዘለቀን የነ ጃገማ ኬሎ የነ አበባ ረጋይን ክንድ የትኛው ጣሊያን የጨበጠውና የገዛው? ኢጣሊያንስ የአምስት አመት ቆይታ እርሶ በመጻፎቹም እንደጠቀሱት በመንገዶችና በከተሞች ብቻ ተወስኖ አልነበረም አብዛኛውን ገጠሩን ያገርቱን ክፍል አርበኞቹ ይዘውት በነበረበት ጊዜ እንዴት ጣሊያን ኢትዮጵያን ገዝቷል ወይስ ከነጻነት በኋላ ከድል በኋላ ቢባል ይሻላል የሰለማሰብ ነው ከነጻነት በኋላ ከሚባል ከድል በኋላ ቢባል አምስት አመት የጦርነት ታሪክ እንጂ የቅኝ ግዛት ታሪክ ስላል ነበር እንግዲህ እንደገና ማንበብ ይኖርባል መጽሐፉን እንጂ ስለቤተሰብ በጣም ብዙ ነው የተናገርኩት ቅድመ አያት አያት አክስት አጎት በጣም ብዙ ነው እና ስለ ልጅነት ስል እኮ የኔም ብቻ አይደለም እኮ ዙሪያዬን የከበቡኝን ፍቅር የሚለግሱኝ የነበረን ያሳደጉኝ የኮተኮቱኝን በሙሉ በዝርዝር ጠቅሻለሁ ሌላው ቀርቶ እንደ ሮል ሞዴልስ የነበሩትን እና እነ ሻምበላ ፈወርቅ ዮሐንስ እና ወይዘሮ ሌኒ ፈጠነ የመሳሰሉትን ሁሉ ብዙ ጠቅሻለሁ ማህበራዊነትን በተመለከተ ደግሞ አንዱም እኮ ይሄ ነው ህብር ህይወት ያልኩትም ማህበራዊ ህይወት እንደነበረኝና እሱም በተለያየ እንትን ገልጨዋለሁ እና አይ ቲንክ ምናልባት እኔ እንጃ እንዴት እንዳነበብከው አላውቅም እኔ ግን በዚህ መልክ ምንም ቅር አይለኝም ምሪልን ማሻሽለውም አይሆንም ይሻሻላል መጽሐፉ ይሻሻላል ተሻሽሎ ይታተማል አሁን እንትን እያደረገ ነው አንዳንድ ግድፈቶች የማስተካከል ነገር ነው እንጂ ብዙ የመጨመር ነገር የለውም ሁለተኛ ያነሳው የነጻነት ቅኝ ግዛት እኮ አላልኩኝም ቅኝ ግዛት የሚል ቅኝት የለውም እዛ ውስጥ ወጥቀላና ግን ተይዘን ነበር ኦኩፔሽን ነው የምንለው ኦኩፔሽን በኋላ ያው ነጻነት ነው የሚሆነው ሊበሬሽን ነው በእንግሊዝኛም ሁልጊዜ ፖስት ሊበሬሽን እያልን ነው የምንጽፈው ፖስት ሊበሬሽን ኢትዮጵያ ነው የምንለው እና ነጻነት ማለት ቅኝ ግዛት በግድ ሆነ ነበር ማለት ሳይሆን ይገዙ ነበር ማለትም ይሄን ልንሽረው አንችልም ጣሊያኖች ገዝተዋል በተወሰነ ደረጃ ከተማውም ቢሆን እና እነሱ መወገዳቸው ደግሞ አዲስ ምዕራፍ ከፍቷል ያን ምዕራፍ ምን ትለዋለህ ደረ ነጻነት ነው ምንለው
እና የኦኩፔሽን ዘመን አለ ከዛ ደግሞ የነጻነት ዘመን አለ በዛ መልክ ነው እንግዲህ እንት ይሆናል ቤተክነት እንደምል የዛ የአድዋ መቶኛ ዓመት እንት ላይ በደንብ ተመልክተው እንደሆነ በፈተና ነው ያንን እንት ያደረግነው በጦርነት ውስጥ መሃል ማለት ነው ያልታሰበ ያልተጠበቀው ጦርነት ነው ያጋጠመን በመንግስት በኩል ከባድ እንት ጫና ነበረብን እና ከዛ በኋላ ምንድነው መጨረሻ ላይ በመናረገበት ጊዜ እኛ አሁን አንዴ በመንግስት በኩል ምንም ርዳታ ስላላገኘን መንግስትን እዚህ እናሳተፈበት መንገድ የለም የመንግስትን ባለስልጣን ክብር እንግዳ ምናረግበት ምንም ምክንያት የለም ብለን አንድ ይሄን ሁለተኛ ደግሞ ወደ ሃይማኖትም አንገባ ምክንያቱም አንድ ሃይማኖት ብቻ ተከትለን ይሄንን ሌላ ሃይማኖትስ ምን እንደሆነ ይሄ ኢትዮጵያዊ ድል ነው እንጂ የክርስቲያን ብቻ ድል አይደለም ስለዚህ ይሄንን ሚዛን መጠበቅ አለበት እና ከዛ በኋላ ለምሳሌ ከመንግስት ውጪ አንዳንድ ታዋቂ ግለሰቦች ፈልገን እነሱ እንዲከፍቱ እናርክ ለኔ ኤግዚቢሽኑን በተለይ በምንልበት ጊዜ ሁሉ ያን ጊዜ ኢትዮጵያዊነት የሚል ፖለቲካ ነክ የሆነ ድርጅት ስለነበር አሁን ደግሞ ወደዚህ ጎራ ልንገባ ነው አለና ከዛ በኋላ በአንድ ስትሮክ ኦፍ ጂኒየስ እንበለው ወይዘሮ ስንዱ ገብሩ ላይ አረፈ እና ከዛ እሳቸው ደግሞ በጣም በጣም በደማቅ በሁኔታ እንትኑን ከፈቱልን እና የቤተ ክህነትን ማለት ለማሳተፍ ጉዳይ ለዚህ ነው እርግጥ በቤተ ክህነት በኩል ብዙ ጫና ነበር ከፓትርያርኩም ለመክፈት ያንን ትፈልገው ነበር ግን አልፈለግንም እኛ ምክንያቱም አንድ ሃይማኖት እንዲያንጸባርቅ አልፈለግንም አዶ ምክንያቱም የኢትዮጵያ አንድል ስለሆነ የአንድ ሃይማኖት ድል ስላልሆነ እና ይሄ ነው መልሱ እንግዲህ ለእኔ እሺ ፕሮፌሰር ብዙ ጊዜ ሰዎች የግል ህይወታቸውን ሲጽፉ የተለያየ ገፊ ምክንያት ይኖራቸዋል አንዳንዶች የራሳቸውንም የሌላውንም ሲጽፉ ኩለው አኳኩለው አስወው ሲጽፉ ሌሎቹ ደግሞ ያለባብሱታል አሁን የመጽሐፍ ቀደም ሲል እንዳልኩት በታሪክ ተመራማሪ ነው የተጻፈው ስለዚህ የህይወት ታሪክ እንዴት እንደሚጻፍ እግረ መንገዱንም ለማስተማር በተነሳሰው የተዘጋጀ እያለ ነው ልብ የሚያነባው እኔም የግል ታሪክ ማንበብ በጣም ወዳለሁ ይሄ ትውልድም ጥሩ ነው የግል ታሪክ የጻፉ ደራሲዎችን የማንበብ የመከታተል ነገር በደንብ ይታያል እና እርሶ አንድ ግል ታሪኩን የሚጽፍ ወይንም የሚያጽፍ ሰው የሚጻፍለት ሊጠነቀቅ ይገባዋል የሚሉት ከሙያ አንፃር ይሄ ሊዘነጉ የማይገባቸው መሰረታዊ ነጥቦች ናቸው የሚሏቸው እንዳልከው እኔ ድለኛ ነኝ ምክንያቱም ይሄን ታሪክ ለታሪክን ስጽፍ የታሪክ አጣጣፍ ስነዘዴው ሱረቶኛል ማለት ይችላል ምክንያቱም መረጃ እንዴት እንደምትሰበስብ እንዴት እንደምትጣጣናቅር ከዛ በኋላ ደግሞ ሚዛን ደግሞ ያስፈልጋልም ሚዛን ሁሉ ነገር ያገኘውን ነገር የምታቆን ነገር ሁሉ ተሳውን ሚዛን እየጠበቅ መጨረሻ ላይ ሙሉ ስዕል ለመስጠት መቻል አለበት አሁን ከመጻፎት እንትኖች ብዙ ጊዜ አንዳንድ ችግር የሚያጋጥም አንድ ወገኑ በጣም ይልና ሌላው ወገን ይሰላልና ይሄን ሚዛን መጠበቁ ነው እንግዲህ አይ ቲንክ አንዱትን ሁለተኛ ይሄ መቼም ግለ ታሪክም ራስ መጻፍ ነው የመሰለ ነገር የለም ጥሩ ባዮግራፈር ካለ ጥሩ የህይወት ታሪክ ጻፊ ካለ ጥሩ ነው ግን ብዙ ጊዜ አሁን ያየናቸው በጣም ችግር አለ አንደኛ አሁን ያልከው ነገር ፊክሽናላይዝ የማድረግ ነገር ካንዴም ሁለት አይተናል እና የተወሰነ ደረጃ ሊተራሪ ላይሰንስ የምንለው ነገር አለ መብት አለው ትንሽ የማስዋብ የማን ግን ሶዮን ማጣውቀበት ምንም የተለየ ሰው የሚሆነበት ሁኔታ ደረጃ መدرس የለበትምና እሱ ችግር አለና በስነዘዴ ደረጃ ግን እንግዲህ ማነው ነገር መረጃውን በደንብ ማሰባሰብ ነው ከዛ በኋላ በደንብ ማመዛዘን ነው ከዛ በኋላ ደግሞ ሚዛን መጠበቅ ዋናው እሱ ነው እና መጨረሻ ላይ ሙሉ ስዕል የህይወት ሙሉ ስዕል ሊወጣ የሚችልበትን ለዚህ ነው ሶስቱንም አማዶችን ለማሳየት የሞከርኩት በዚህ ምክንያት ነው ይሄ ነው እንግዲህ እኔ ከኔ ተመክሮ ምናባት ይጠቅማል ብዬ የማስበው ይሄ ነው አሁን ፕሮፌሰር ህብር ህይወቴ ሲጽፉ ሶላይ ሊነሱ የሚችሉ የተነሱ ጥያቄዎችን ቦታ አልሰጧቸው ለምሳሌ የፕሮፌሰር መስኖ ለማርያም አንድ አርጋቸው ጽገም የሚደግመው እንደዚህ አንድ ጥያቄዎችን ሆን ብለውችላ በማለት ነው ወይስ ሆን ብዬ ነው ያ እንደዚህ አይነት ተከራማ ከገባ መጻፉ ምወቱን ያጣል ሌላ እነሱ በተለየ ሌላ መድረክ ላይ ወደቱንም እንተብያቸዋል አዎ ተዝል እንደሆነ የዚህ ሳይንስ አካዳሚ ባዘጋጀው ሳይንስ አካዳሚ ሌክቸር ሲሪስ ነበር በየ የግድ ማረገና የታሪክ ጉዳይ ረጅም ጊዜ ቆይቶ በኋላ እኔ ያው
ግማደ መስቀሉን ተሸክመ እነት ነበርኩ ያቀርብ ግማደ መስቀሉን ተሸክመ እና ከዛ በኋላ ምንም የማይቀር ነገር ነው። ምክንያቱም ፕሮፌሰር መስፍንም በታሪክ ባለሙያዎች ላይ ትንሽ ምረን የለቀቀ ትችት አድርጎ ነበር። አንዳርጋቸው ተወው፣ አንዳርጋቸው ምልህ ዚግባ የምትለው አይደለም። አንድ መጽሐፎችን ሳያነብ ስለ ተማሪዎች ንቅናቄ ያ ሁሉ እየተረከ የኔ መጽሐፍ መኖሩንም ሳያውቅ መጥቀስ ይቅር መኖሩንም ሳያውቅ ከዛ ግን በደፈናው እኛንም ይተቸናል እና ያን ጊዜ ያንን እንትን ብያለሁ። መድረኩ ያ ነበር። በዛ መድረክ ላይ ይሄ ግን ህይወቴ ነው። ህይወቴን በምጽፍበት ጊዜ እንዲህ አይነት አተካራ ውስጥ ገብቼ ደግሞ አንባቢውን እንትን ማድረግ አልፈልግም። ዲስትራክት ማድረግ ምክንያቱም ፍሎውን የህይወቴ ጉዞ በደንብ ፈስስ ብሎ እንዲገባው ለአንባቢ እንዲገባ ነው የፈለግኩት። እነኝን የደነቀርኩኝ እንደሆነ ደግሞ ትንሽ እንትን ያደርጋል። ፕሮፌሰር መስፍን ስናነሳ ይሄ መጽሐፎ ፍትህ ማጣት የሚለው ቃል በደንብ አለ። ፍትህ የማጣት ጥያቄ የኢትዮጵያ ህዝብ ፍትህ ለፍትህ የተከፈለው ዋጋና የተገኘው ውጤትም እኩል እንዳልሆነ አምናለሁ። ፍትህ በጣም ጥልቅ የሆነ ነገር ነው። ለፍትህ የሞቱ ብዙ አሉ። ቅድም እንዳሉት ግማደ መስቀሉን ተሸክመው ቀራኖ ተራራ ላይ ወጡ የተሰቀሉ አሉ ለፍትህ ብለው። ውጤቱ ደግሞ ብዙ አይታይም ወይ የዘሩት ሲበቅል አይታይም። ፕሮፌሰር መስፍን የኢትዮጵያ ህዝብ ጨቋኝን እንጂ ጭቆናን አይጠላም። ጠይቀውሱ ስለ ፍትህ ያልኩት ምንድን ነው እንደው ትንሽ የኔ ኤክስፔሪየንስ ያቺ የአምስት ዓመት ኤክስፔሪየንስን ተመርኩዤ ነው። ምክንያቱም መቼም የመጨረሻው ቀልድ እንግዲህ ምንድን ነው አስረውን ከዛ በኋላ መጨረሻ ፎርም ያስሞሉንና መጨረሻ ላይ የታሰርክበትን ምክንያት ታውቃለህ ወይ የሚል ጥያቄ አለ። እና እሱ ነው እንግዲህ ምን አይነት እኮ ስርዓት እንደሆነ አስሮ አንተን ነው የሚጠይቅ ለምን በአምስት በስድስተኛው ዓመት አዎ